በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ነሐሴ። አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም ነሐሴ 9 በዚች ቀን ስጥኑፍ ከሚባል አገር የከበረ ቄስ አባ ኦሪ ምስክር ሆኖ ሞተ። ይህ ቅዱስ ብዙ ርኅራኄ ያለው በስጋው በነፍሱም ንጹሕ የሆነ ነው። ብዙ ጊዜም አምላካዊ ራእይን ያያል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሰዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህም በኋላ የአባ ኦሪ ዜናው በኒቂዮስ አገር መኮንን ዘንድ ተሰማ። ወደ እርሱም አስቀርቦ ለአማልክት ዕጣን አቅርብ አለው። እርሱም ለረከሱና ለተሰሩ አማልክት አልሰዋም ብሎ እምቢ አለው። መኮንኑም ተቆጥቶ በብዙ ስራ አስፈራራው። ቅዱስ ኦሪም ስቃዩን ምንም አልፈራውም። ጽኑ ስቃይንም አሰቃየው። ከዚህም በኋላ ወደ እስክንድሪያ አገር ላከው። በዚያም ጽኑ የሆነ ስቃይን አሰቃይተው በወህኒ ቤት ጣሉት። በዚያም ድንቆች ታምራቶችን በማድረግ በሽተኞችን ፈወሳቸው። ዜናውም በተሰማ ጊዜ ደዌ ያለባቸው ሁሉ ከየአገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑ ሰምቶ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበለ። ከዚህም በኋላ የከበረ ዮልዮስ ስጋውን አንስቶ ገነዘው፣ ወደ ሀገሩ ስጥኑፍም ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተ ክርስቲያን ሰርተውለት ስጋውን በውስጧ አኖሩ። ከስጋውም ድንቆች ታምራቶች ተገለጡ። በማመንም ለሚመጡ በሽተኞች ሁሉ ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሊቀ ጳጳሳት ጲላጦስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሌታ ዘኪራ ያላፈ ምለ ተጸመድኩ ዘልፈ ለላነብብ ተወከብ ዘኔድታ መጽሐፈ እንተረሰይ ከጊዜው ጸሪቀ ምለት ሁኩፈ ምላው ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አዲዮ መነኮሳት ኢራን ባርኩ ጉባኤ ዛቲ መካን እስከ አረጋይ ልይ ቆንኡ ስጻን ለዘጻፉ በክርታስ ወለዛ ጻፉን ዘይደርስ ለዛን ወለ ዘተርጎም በልሳን አዲስ ወለ ዘሰማ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባስውረ ይማረን ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። ሰላም ያሳድረን አምላካችን። ሰላም ያውለን፣ ሰላም ያዋለን፣ ሰላም ያሳድረን፣ በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የሚበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።